ኢትዮጵያ ከለማኝነት መውጣት የምትችለው በምንድን ነው? በዚህ ጉዳይ ላይ እንደው ዲያቆኔሴፍ በተለያየ መልኩ ማንስተናል። ይሄ ጫና ኢትዮጵያን ከጉዟ እነት ሆኖም ከመጣ ይሄ 130 ሚሊዮን ዶላር አሜሪካ በታስቀረው ያዘችውን ለጊዜውም ቢሆን ማያዟ እንዳለው ነው። ግን እስከመጨረሻው በታስቀረው ኢትዮጵያን ከአቋሟ ሊያስቀይራት የሚችል ነገር አለ? ጥያቄ ነው። እንግዲህ ሁለት ነገሮች ባነሳ ደስ ይለኛል። አንደኛው ምንድነው? በመጀመሪያው አሜሪካ በዚህ ጉዳይ ውስጥ ቅድም ወንድሜ እንዳልከው መጀመሪያ በታዛቢነት ከዛ ቀጥሎ ደግሞ ራሳቸውን ሹመው አደራዳሪ ነን በሚል እኛ ያልናቸውን ነገር እምቢ አይሉም በሚል ድፍረት ኢትዮጵያን የሞከሯት ነገር አላዋጣም፣ አላዛለቃቸውም። ምን ነበረ እሱም? በአንድ በኩል እስከ 5 ቢሊዮን ብር የሚጠጋ የማርሻል ፕላን ፕሮግራም እንሰጣቸዋለን ብለው፣ በሌላው በኩል በእርዳታ የሚሰጠው ይህንን የመሳሰለ የተቀነጣጠበ ይሁን እንጂ እርዳታው የሚጨምርበትን ነገር እምቢ ካሉ ደግሞ ኢትዮጵያ ብዙ አይነት ተጽዕኖ በዓለም ደረጃ እንደሚመጣባት ማስፈራሪያ ይዘው ነበር የመጡት እና ክብር ለሚሰጠው ክብር መስጠት ይገባል። የኢትዮጵያ መንግስት በአሁኑ ሰዓት የሀገሪቷን ሉዓላዊነት አሳልፌ ለዛ ሁሉ ማባበያ አልሰጥም ብሎ ያንን ድርድር አልቀበልም በማለት ኢትዮጵያ የመጀመሪያውን ዙሪት ሙሊት የወንዙን ለማየት የበቃንበት በዛ የተነሳ ነው እና እምቢታው ከሆነ ይሄ ሙጣጭ ያለቀ የእርዳታ ቅንጥብ ነው ከዛ ጋር ሲወዳደር። ስለዚህ እንኳንና ይህን ሁሉ ደረጃ ላይ ባለንበት ሁኔታ ላይ ይቅርና በፊትም እንኳን ብዙ ነገሮችን ሳንረጋገጥ እንቢ ብለን በመጽናታችን ያገኘነው ነገር ነው። ሌላው ግን ሰፋ ባለ መንገድ ለማየት ብንችል ወይም ብንሞክር ኢትዮጵያ ከለማኝነት መውጣት የምትችለው በምንድን ነው? ልመናን ሁልጊዜ እንደ ዘይቤ ተይዞ እንደ ፖሊሲ ተይዞ የዌስተርን ሀገሮች በሚሰጡን በእርዳታ የምናደርገው ከሆነ እኛ በእውነት ገንዘቡ እያስፈለገን ገንዘቡ የሚያስፈልግን ደግሞ በደህንነታችን ከሆነ ደህንነታችን ለዘለቄታው የሚያወጣው ይሄ በኢመርጀንሲ እንደ ባንዴጅ ሆኖ መጥቶ ለጊዜው የሚያክመንን እርዳታ ሳይሆን ፈንደመንታሊ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ብልጽግና፣ የኢትዮጵያን ሕዝብ ወደ ሁለተኛው የዓለም ኢኮኖሚ ሊያደርስ የሚችለውን ሜካኒዝምን ማጽናት ነው። ያ ደግሞ ይሄ የታላቁ ህዳሴ ግድብ ዋና ዓላማ ነው። ይህ ግድብ በሙሉ ስኬል ኦፕሬት በሚያደርግበት ጊዜ ግድቡ ብቻ ከአንድ ነጥብ እስከ 2 ቢሊዮን ብር በየአመቱ ጀነሬት ማድረግ ኢኮኖሚክሊ የሚያደርግ የሚችል ነው። ከዛ በኋላ ደግሞ በዓለም በኮመርሻል ባለው እንቅስቃሴ እና በህብረተሰብ ውስጥ ለሚያመጣው ለውጥ ጀነሬት የሚያደርገው የሀገሪቷ ጂዲፒ እድገት ሀገሪቷን ወደ ሁለተኛው የዓለም ኢኮኖሚ በ10-15 ዓመት ውስጥ ሊያስገባት የሚችል ነው። መታመማችን ካልቀረ መድኃኒቱ ላይ እናተኩር። ያ መድኃኒት ግድቡ ነው። ከነዚህ ሰዎች ጋር ደጅ ጠኝ ብንሆን ሁልጊዜ እኛን ለማስፈራሪያ የሚፈልጉትን ነገር እንድናደርግላቸው ሊያዙብን፣ እኛን አሽከር ሎሪ አድርገው የሚያስቀምጡ የሚያደርገን ሕክምና ነው። ዋናው የኛ ሕክምና ኢትዮጵያን ኢኮኖሚክሊ ብልጽግናዋን እንድታገኝ የሚያደርገውን ይሄን ፈንደመንታል የሆነውን ኢንፍራስትራክቸር ግብ በማድረስ ስለሆነ በዚህ ጽናት እንደምንቀጥል ተስፋ አድርጋለሁ።